ዛሬ ቀለል ያለ ካርድ ትሪክ አሳያችኋለሁ። ለምሳሌ ብዙ ጊዜ አይታችሁ ከሆነ ሰዎች እንደዚህ ካርድ እንዲመርጡ ይደረጋሉ። መጀመሪያ ሌት ሳይ ይሄንን አሁን ይሄንን ካርድ መረጠ እንበል። ይህ ካርድ ከተመረጠ በኋላ የመረጠውን ካርድ እንዴት ነው የሚታወቀው የሚለውን መንገዱን ነው ማሳያችሁ። ለምሳሌ አንድ ተመርጧል። ስለዚህ እነዚህ ሁለት ክፍያዎች አሉ። እነዚህ እናስቀምጣለን። እነዚህ ካስቀመጥን በኋላ ይሄ ካርድ እኔ ለምሳሌ የተመረጠው ካርድ ምን እንደሆነ እኔ ኤ ዳይመንድ ነው። ከዛ ከሁለቱ አንዱ ላይ እንዲያስቀምጥ እናደርገዋለን። ወይ ከዚህ ወይ ከዚህ ሌት ሰይ ዝጋ አስቀመጠ እንበል። ካርዱ ዝጋ ካስቀመጠ ይህንኛውን ክፋይ እንጨምራለን። ከጨመርን በኋላ አሁን ለይተን ማውጣት መቻል አለብን። ኤ ዳይመንድ ነው የተመረጠው። አንድ ዝጋ እናያለን። ለዚህም ቀጥላለን። አሁን ይመጣል ኤ ዳይመንድ። ይህ ካርድ ኤ ዳይመንድ ነው በእርግጠኝነት ማለት ነው። ስለዚህ የመረጠው ካርድ ይሄ ነው ብለን እናሳያለን። ስለዚህ መንገዱ ምንድን ነው? ቴክኒኩን አሳያችኋለሁ። በአንድ ደክ ካርድ ውስጥ የ52 ካርዶች አሉ እና እነዚ 52 ካርዶች እያንዳንዳቸው ለምሳሌ አንድ ቁጥር እንውሰድ። አሁን 9 ብንወስድ 9 ፍላወር አለ፣ ዳይመንድ አለ፣ ጦር አለ ወይም ስፔድ የምንለው እና ልብ አለ። እያንዳንዱ ካርድ በእንደዚህ በአራቱ ቅርጾች የተዘጋጀ ነው። ስለዚህ አንዱ በአምሳ ሁለቱ ውስጥ ዩኒክ ነው። ሌላ ቁጥር ያን የሚመስል የለም። ዘጠኝ ልብ ከሆነ ዘጠኝ ልብ ብቻ ነው የሚኖረው ከአምሳ ሁለቱ ካርድ ውስጥ። ይህንን ካወቅን ወደ ቴክኒኩ እንገባለን። ቅድም እንድን ያደረግ ነው እንዲመርጡ እናደርጋቸዋለን። መጀመሪያ ካርዱን ሌትሴ አሁን ይህን መረጠ እንበል። ይሄኛውን ይህን መረጠ እንበል። ሁለቱን ያለውን እናስቀምጣለን። እነዚህ ሁለቱን ክፍያዎች እዚህ ጋር እናስቀምጣቸዋለን። ከዛ ምንድን ነው የሚሆነው? ይህንን ከሁለቱ አንዱ መርጦ እንዲያስቀምጥ ነው የምናደርገው ብለናል። ይህ የተመረጠው ኒው ይህንን ለምሳሌ እዚህ ጋር አስቀመጠ፣ ሁለተኛው ክፍያ ላይ እዚህ ላይ አስቀመጠ። ከዛ ይህንኛውን እናነሳ እና ይህን ስናነሳ ይሄ ነው እዚህ ላይ የሚቀመጠው። ታችኛው 10 ዳይመንድ ነው። ይህ 10 ዳይመንድ ላይ እናስቀምጣለን። ስለዚህ በእርግጠኝነት ካርዱን ስናሳይ ማሳይ ስንጀምር እንደዚህ ከአስር ዳይመንድ በኋላ የሚመጣው ኪው ናት ማለት ነው። ኪው ናት፣ ኪውን ልብ ናት በእርግጠኝነት ማለት ነው። ምክንያቱም አስር ዳይመንድ ያለው በዚህ ብቸኛ ቁጥር እሱ ብቻ ስለሆነ ማለት ነው። እንቀጥላለን። አሁን አስር ዳይመንድ መጥተዋል። ስለዚህ እቺ የተመረጠችው ካርድ ናት። የኪውን ልብ ነው የሚሆነው።